አዲስ ከሆኑ እንኳን ወደ ዩቲዩብ ቻናላችን በሰላም መጡ። ላይክ፣ ሼር እና ሰብስክራይብ ማድረጋችን አንዘንጋ። ያው በዚህ ቻናል የተለያዩ ትምህርታዊ ነገሮችና አዝናኝ እንዲሁም ደግሞ ወቅታዊ የሆኑ ትምህርቶችን የምንሰጥበት ቻናል ነው። ስለዚህ ሰብስክራይብ በማድረግ መቀላቀል ትችላላችሁ። የተለያዩ አዝናኝ ፕሮግራሞችን እናቀርብበታለን። የተለያዩ ኮሌክሽኖችን አምጥተን እናንተን ፈታ የሚያደርጉ ፕሮግራሞችን ለመጫንና ፕሮግራሞችን ለማስጀመር የከፈትነው ቻናል ነው። እንዲሁም የተለያዩ ትምህርቶችን እንሰጥበታለን። በተለያዩ ሙያዎች የተለያዩ ትምህርቶችን የምንሰጥበት ቻናል ነው። ስለዚህ መቀላቀል ይችላሉ። ይህን ቻናል ሰብስክራይብ ማድረግ ይችላሉ፣ ላይክ ማድረግ ይችላሉ። ስለዚህ ዛሬ የምንነጋገርበት ርዕስ አንድ ርዕስ አለ። የኢትዮጵያ ዘመን አቆጣጠር ወይም ደግሞ ባህረ ሀሳብ የምንለው ነገር አለ። የኢትዮጵያ ዘመን አቆጣጠር ወይም ደግሞ ባህረ ሀሳብ፣ ስለዚህ ነገር ምንድን ነው የሚለውን ነገር እናያለን ማለት ነው። ምክንያቱም ያው ብዙ ነገሮችን ስናያቸው እኛ ሀገር ላይ ለየት ያለ ነገር አለ። ማለትም ኢትዮጵያ ሀገራችን ከሌሎች ለየት የሚያደርጋት የራሷ የሆነ የዘመን አቆጣጠር አላት። ስለዚህ ይህ የዘመን አቆጣጠር ከየት መጣ? ማን አመጣው? ይህን ባህረ ሀሳብ እንዴት ሊቀምሩት ቻሉ? እና ከየት መጣ? ባለቤትነቱስ የት ነው ያለው የሚለውን ነገር እንመለከታለን ማለት ነው። ስለዚህ የዘመን አቆጣጠር ጥያቄ የሆነባችሁ ሰዎች፣ ስለ ዘመናችን አቆጣጠር ማወቅ የፈለገ ሰው ይሄ እንደ ክፍል አንድ ነው እና እንደ መግቢያ ነው። ያው እንደ መግቢያ አዘጋጀ ነው ነው ቀጣይ ክፍሎች ይኖሩታል ስለ ዘመን አቆጣጠር። ምክንያቱም ይሄ ብዙ ማለት ሳይንሳዊ በሆነ ዘዴ የተቀመረ እና በጥንት አባቶች የተሰራ ስለሆነ ብዙ ነገሮች የሚጠይቅ ነው ማለት ብዙ ዳሰሳዎችን የሚጠይቅ እና ብዙ መጽሐፎችን ማንበብ የሚጠይቅ እና ብዙ ጥናቶች ተደርገውበት የተሰራ የዘመን አቆጣጠር ስለሆነ ማለትም ያ ባህረ ሀሳብ ስለሆነ ክፍል አንዱን አሁን ማቅረብ እንጀምራለን። ስለዚህ እንደሚታወቀው ኢትዮጵያ ሀገራችን የበርካታ ቅርሶች ባለቤት መሆኗን አይደለም እኛ ልጆቿ ዓለም የሚመሰክረውና የሚያውቀው ሀቅ ነው። ይህን እናውቃለን፣ ሀቅ ነው። የራሷ ብቻ ሀብት የሆኑ እጹብና ድንቅ የሆኑ ባለቤት ሀብትም አላት ወይም ባለቤት ነች። በተለይም ብቸኛ የሆኑት ፊደሎቿ፣ አኩሪ የሆነው የዘመን አቆጣጠሯ፣ ልዩ የሆነው ባህላዊ የቱሪስት መዳረሻ የሆኑት ቅርሶቿ፣ በየትም ሀገር የሌለ የበርካታ ቋንቋዎች ማህደር መሆኗ እና የመሳሰሉትን ልንጠቅስ እንችላለን። ብዙ ነገሮችን መጥቀስ ይቻላል። ኢትዮጵያ ለየት የሚያደርግ ከሌሎቹ ማለት ነው። የእነዚህ በርካታ ባለሀብቶች ባለጸጋ ያደረገቻቸውና የበረውን ድርሻ የምትወስደው ደግሞ ኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ማለትም ለዚህ ለባህረ ሀሳብ ለርዕሳችን መነሻ የሆነው ባህረ ሀሳብ መነሻ የሆነው ወይም ደግሞ እንዲፈጠርና እንዲሰራ ያደረገችው ወይም ድርሻውን የምትወስደው ትልቁን ድርሻ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች። ስለዚህ የኢትዮጵያ ቤተክርስቲያን ለሀገሪቱ ካበረከተቻቸው በርካታ ሀብቶች መካከል ብቸኛ የሆነው የዘመን አቆጣጠሯ ነው። ይሄ ለኢትዮጵያ ብቻ ብቸኛ የሆነ የዘመን አቆጣጠር ራሷን የቻለ አቆጣጠር አላት ኢትዮጵያ። ይህ የዘመን አቆጣጠር ኢትዮጵያ ቤተክርስቲያን ሊቃውንት ባህረ ሀሳብ ይባላል። እንግዲህ ምንድን ነው በኢትዮጵያ የዘመን አቆጣጠር የምንከተልበት ወይም ደግሞ በሊቃውንቶች የተቀመረው ይህ ሀሳብ ምን ተብሎ ይጠራል? ባህረ ሀሳብ ነው የምንለው ወይም ደግሞ የዘመን አቆጣጠር የምንለው ማለት ነው። የዚህ የባህረ ሀሳብ ትምህርት መገኛ የሆነው አቡሃር የተባለው ታላቅ የቤተክርስቲያን ትምህርት ነው። አቡሃር የተባለው አቡ ሻሃር የተባለው ታላቅ የቤተ ክርስቲያን ትምህርት ነው። ይህ ትምህርት ከአራቱ ጉባኤያት የተወሰደ ነው። ማለትም ከብሉይ ኪዳን፣ ከአዲስ ኪዳን፣ ከመጽሐፈ ሊቃውንት እና ከመጽሐፈ መነኮሳት ቀጥሎ የሚሰጥ የጥበብ ትምህርት ነበር። ስለዚህ ከአራቱ ጉባኤያት አብሮ የሚሰጥ የአቡ ሻሃር የተባለው ታላቅ የቤተ ክርስቲያን ትምህርት ጋር የመጣ ነው ማለት የትኛው ይህ ባህረ ሀሳብ ማለት ነው። ከየት መጣ ለሚባለው፣ ስለዚህ አንደኛ ይህ ብቸኛው የዘመን አቆጣጠር ኢትዮጵያ ላይ የሚገኘው የመጣውም አቡ ሻሃር የተባለው ታላቅ ቤተክርስቲያን ትምህርት ጋር ተያይዞ ነው።
ከዚህም ጋር አራት ጉባኤያቶች ማለትም ብሉይ ኪዳን፣ አዲስ ኪዳን፣ መጽሐፈ ሊቃውንትና መጽሐፈ መነኮሳት ቀጥሎ የሚሰጥ ትልቅ ትምህርት ነበር ማለት ነው። ማን የባህረ ሐሳቡ ማለት ነው። ስለዚህ እኛ ኢትዮጵያውያን የዚህ እና ሌሎች ድንቅ ሀብቶች ባለቤት ብንሆንም ከመጠቀሚያነት በዘለለ ከየት እንደመጣና ምክንያቱን ለማወቅ ብዙም አያስጨንቀን። ስንጨነቅም አንጣኝ የራሳችን ችግር ነው። መጨነቅም ማወቅም አለበት። ይልቁንም የእኛን ታሪክ አውሮፓውያን ሲያጠኑት ሲመረምሩት እንመለከታለን። ለምንድነው እኛ ማንመረምረው? ለምንድነው እኛ ማናጠነው? ለምንድነው እኛ የሆነውን ነገር ይዘን ማናሰፈው? አልፎም የእኛን ሀብት ለሌሎች ባለቤትነት ይዘውትም ተመልክተናል። ለምሳሌ ግዙ ለምሳሌ የግዝ ቋንቋ ኢትዮጵያ ቋንቋ ለመሆኑ ምስክር መቁጠር የሚያስፈልገው ጉዳይ አይደለም። ኢትዮጵያ ውስጥ ነው የሚነገረው። ኢትዮጵያ ውስጥ ነው የተነገረው። መጀመሪያ ግዝ የኢትዮጵያ መሰረት ነው። ይሁን እንጂ በአሁን ሰዓት አንዲት አውሮፓዊት ሀገር ማለት ጀምራለች። ምክንያቱም ቋንቋውን በሀገሯ ላይ ብዙ ምርምሮችን በማድረግ ታላላቅ ዩኒቨርሲቲዎች ውስጥ በማስተማር በርካታ ዜጎች እያወቁ ስለመጡ በሚገባ መናገር ጀምሯል። የእኛ ቋንቋ የነበረው ባለቤትነቱ የእኛ ስላላል ነው አይናችን እያየ ሊወስዱት ጀምሮ ነበር። አለ አንድ አባቶቻችን ተረት፣ ከሞይ ደጃፍ ወይም ደጅ ወፈር ይቆረጣል የሚሉት አይነት ነበረ። እና በሀገራችን የትኛው ትምህርት ቤት ወይም የትኛው ዩኒቨርሲቲ ውስጥ ነው የግዕዝ ቋንቋ መሰጠት የሚጀምረው? አሁን እግዚአብሔር ይመስገን አንዳንድ ዩኒቨርሲቲዎች ካሉት ዩኒቨርሲቲ ብዙ ባይሆኑ ትንሽ ውስን ዩኒቨርሲቲዎች ወይም በጣት የሚቆጠሩ ማናቸው ለምሳሌ አዲስ አበባ ዩኒቨርሲቲ እና ባህር ዳር ዩኒቨርሲቲ እንዲሁም ደብረ ማርቆስ ዩኒቨርሲቲ የግዕዝ ቋንቋን በዩኒቨርሲቲ ደረጃ ለመስጠት ጀምረዋል። በጣም ደስ የሚል ነው። በጣም ደስ የሚል ምርታ ነው። ስለዚህ ግዕዝ ቋንቋችንን በተለያዩ ቤተክርስቲያን፣ በማህበረ ቅዱሳን፣ በተለያዩ ነገሮች የተሰጡ ስለሆነ የግቢ ጉባኤያት የተሰጠ ስለሆነ ይህን የግዕዝ ቋንቋ ከባለቤትነት የምንጠቅ አይመስለኝም። በእርግጠኝነት ይህን የባለቤትነት ስሜትና ሁሉም ሰው ይህን ግዕዝ መርምሮ አውቆ የተጻፉ ያልተመረመሩ መጽሐፍቶችን በሚገባ አጥንተን አይተን ወደፊት የምናጎለብተው እንደሚሆን ተማመናለሁ። በዚህ በግዕዝ ቋንቋ ማለት ነው። ስለዚህ በዚህ እንዲሁም በተመሳሳይ በዚህ ግዕዝ ቋንቋ የዘመን አቆጣጠራችን እጅግ አስደናቂና የቀድሞ የቤተክርስቲያን አባቶች ደርሰውበት የነበረውን የስልጣኔ ዘመን እኮ የሚያሳየ ነው። በእርግጥም ቤተክርስቲያን ይታወቃል የስልጣኔ ፈርቀዳጅ መሆኗን በሚገባ የሚያሳየ ነው። ምክንያቱም ግዕዝ ቋንቋ አላት፣ የራሷ የዘመን አቆጣጠር አላት። ስለዚህ በጥንት እቺ ቤተክርስቲያን ብዙ ነገሮችን እንዳበረከተች የሚያሳይ ነው። እንዲሁም ደግሞ የስልጣኔ ደረጃን የት ደርሶ እንደነበረ በዛን ጊዜ የሚያሳይ ነው። ስለዚህ ምን ማድረግ አለብን ነው? ስለዚህ ይህን የዘመን አቆጣጠራችን ማወቅ አለብን። የዘመን አቆጣጠራችን ከሌሎች ለየት የሚያደርገን ነገር ነው ወይም የእኛ የራሳችን የዘመን አቆጣጠር ነው ያለን፣ የግዕዝ ቋንቋ ነው ያለን። ስለዚህ ይህን ሁለቱን በሚገባ ማወቅ አለብን። ማንና ማን? የግዕዝ ቋንቋችንን ማወቅ አለብን፣ የዘመን አቆጣጠራችንን ማወቅ አለብን በሚገባ። እንዴ እኮ የኛ ነው። እኛ በዚህ ሰዓት ይህን የግዕዝ ቋንቋ ካላጠነከር ነው እና ካላሰፋ ነው የዘመን አቆጣጠራችን አውቀን የዘመን አቆጣጠራችን ማንከተል ከሆነ ከውጭ መጣው አውሮፓውያን አሜሪካውያን መጣው እኮ የራሳቸው ያደርጉታል በእነሱ እንድንገዛ በተቃራኒ እኮ ቅኝ ግዛት የምንለው ነገር ማለት ነው እኮ። ስለዚህ የራሳችን የሆነን ነገር እናጠንክረው፣ ለዓለም እናሳውቀው። እኛው የራሳችን ነው ብለን ለዓለም አስተዋውቀን የእኛን ትምህርት ወስደው እነሱ እንዲታወቁበት እንጂ የእኛን ራሳችንን አጠንክሮ አምጥተው ለእኛ እንዲሰጡ ማድረግ የለብንም። ስለዚህ ግዕዝ ቋንቋንም ቢሆን በሌላ ጊዜ የምንነጋገር ይሆናል፣ ስለ ግዕዝ ቋንቋ በሌላ ጊዜ። ዛሬ ግን ያው ባህረ ሐሳብ ወይም ደግሞ የዘመን አቆጣጠር ስለሆነ ዋናው ርዕሳችን ከርዕሳችን እንዳንወጣ ስለ ባህረ ሐሳብ እናውራ ማለት። ስለዚህ ባህረ ሐሳባችንን ያው ትርጉሙን ተነጋግረናል፣ ማን እንዳመጣው ተነጋግረናል፣ ከየት እንደመጣ ተነጋግረናል፣ ይሄ ማን እንደሆነ ተነጋግረናል፣ እንዴትስ ከሌሉ ከሀገራት ሊለይ ቻለ ወይም ደግሞ ውጮቹ እንደ አውሮፓውያን አቆጣጠር ስንሄድ የተወሰኑ ዓመታትን ይበልጡናል ወይ 7 ዓመት 8 ዓመት ከዛም በላይ ልዩነት አለን፣ በቀናትም ልዩነት አለን። ለምን የሆነ የሚለውን ነገር ደግሞ
በሚቀጥለው ቁጥር ሁለት ላይ ወይም ቁጥር ሶስት ላይ የምንነጋገረው ይሆናል። ምክንያቱም ስንመለከተው የአውሮፓውያኖች አቆጣጠር ስናይ ከኛ ቀናቶችም ወራቶችም ትንሽ ከፍ ይላሉ፣ ማለት ከኛ ከፍ ያሉ ናቸው። ወደኛ ደግሞ ስንመጣ እነዚህ ደግሞ ትንሽ ዝቅ ያሉ ናቸው፣ ማለት በቀናት እንለያያለን ለማለት ነው። ስለዚህ በቀናት ለምን ተለያየን? ለምን እነሱ ከፍ ብለው ቆጠሩ? ለምን እኛ ዝቅ ብለን ቆጠሩ? የሚለውን ክፍል ሁለት ላይ በሌላ ፕሮግራም በሌላ የትምህርት ፕሮግራም የምናየው ይሆናል ማለት ነው። ስለዚህ ወደ ዛሬው ስንሄድ ምንድን ነው የዛሬው ርዕሳችን? ባህረ ሀሳብ። ስለዚህ ባህረ ሀሳብ ስንጀምር በመጀመሪያ ደረጃ ዓመተ ዓለምንና ዓመተ ምሕረትንና ወንጌላውያትን መለየት። በመጀመሪያ ደረጃ ሀዊ ካልኩሌት ዓመተ ዓለም፣ ዓመተ ዓለምን እንዴት ካልኩሌት እናደርጋለን? ወይም ደግሞ ዓመተ ዓለም ምንድን ነው? ዓመተ ዓለም ዘ ይርስ ሲንስ ክሬሽን ዛት ሚንስ ዓመተ ዓለም ስንል ጌታችን ከመወለዱ በፊት ዓመተ ዓለም ስንል ጌታችን ኢየሱስ ክርስቶስ ከተወለደበት ጀምሮ ሲደመር አሁን ያለው ከተወለደበት በኋላ ያለው ያ ጠቅላላ ምንድን ይባል? ዓመተ ዓለም ይባል። ይህ ምን ማለት ነው? ዓመተ ምሕረት ሲደመር ከዛ በፊት የነበረው ማለት ነው። ስለዚህ ዓመተ ዓለም ስንል ዓመተ ዓለምን ካልኩሌት ለማድረግ ዓመተ ዓለም እኩል ይሆናል ይሮ በርስ ኦፍ ክሪስት ፕላስ ይሮ ይርስ አፍተር በርስ ኦፍ ክሪስት። ለምሳሌ 2014 ላይ ኢትዮጵያ ካላንደሯ 2014 ቢሆን ዓመተ ዓለሙ ኢየሱስ ክርስቶስ ከመወለዱ በፊት ወይም ደግሞ ይርስ ቢፎር በርስ ኦፍ ክሪስት 5500 ዘመን አለ። ሲደመር 2014ን 7514 ዓመተ ዓለም ብለን እንጠራዋለን ማለት ነው። ስለዚህ ዓመተ ዓለም ማለት ይሄ ነው። ዓመተ ዓለም ስንል ይሄ ነው። ዓመተ ዓለምን እነዚህን ሁለት ነገሮች ደምረን የምናገኘው ነው ማለት ነው ዓመተ ዓለም የምንለው። ከዛ ውጭ ደግሞ ወንጌላዊ የሚባል አለ። ሃዊ ካልኩሌት ወንጌላዊ ካልኩሌቲንግ ዘ ኢቫንጀሊስት ኦፍ ዘ ይር ኦር ወንጌላዊ ወንጌላዊ ሚንስ ራይተር of the gospel. The years are named after the four evangelists, namely Matthews, Marcos, Lucas, and Johannes. በእነዚህ ነው የሚጠራው ማለት ነው። የዓመቶቹ የሚጠሩት በወንጌላውያን ነው ማለት ነው። ዛት ሚንስ እነዚህ ወንጌላውያኖች አሉ አይደለ? ስንት ናቸው? አራት ናቸው ማለት ነው። ስለዚህ እነዚህ ዓመቶች የሚጠሩት በማኖች? በወንጌላውያኖች ነው ማለት ነው። ለምሳሌ እነዚህ አራት ወንጌላውያን አሉ። ያን ዓመተ ዓለምን ካልኩሌት አድርገናል። ያን ዓመተ ዓለም ካልኩሌት ያደረግነውን ነገር ለአራት እናካፍለው፣ ለአራት ወንጌላውያን እናካፍለው፣ የሚመጣ ውጤት አለ። ከዚያ ውጤት በተጨማሪ ደግሞ ቀሪው አለ። ቀሪው አንድ ከሆነ፣ ሁለት ከሆነ፣ ሶስት ከሆነ፣ ዜሮ ከሆነ ያ ይር ወይም የዓመት የሚጠራበት ወንጌላዊ ራሱ አለ፣ ወንጌላዊ ስም አለው ማለት። ለምሳሌ ቀሪው አንድ ከሆነ ምንድን ነው? ዘመኑ ማቴዎስ ነው ማለት ነው። ሁለት ከሆነ ማርቆስ ነው ማለት ነው። ሶስት ከሆነ ደግሞ ሉቃስ፣ ዜሮ ከሆነ ዮሐንስ ነው ማለት ነው። ዜሮ ከሆነ ምን ማለት ነው? ዮሐንስ ነው። ስለዚህ ለምሳሌ ዓመተ ዓለም ማለት 7514ቱን ለአራት ስናካፍለው የምናገኘው ውጤት አለ፣ ቀሪው አለ። ስለዚህ ያ ቀሪው የሚነግረን ያ ዓመት ወይም ይር ሉቃስ ነው፣ ዘመነ ሉቃስ ነው፣ ዘመነ ማርቆስ ነው፣ ዘመነ ዮሐንስ ነው፣ ዘመነ ማቴዎስ ነው የሚለውን ይነግረናል ማለት ነው። ስለዚህ ዓመቶቹ በአራቱ ወንጌላውያን ይጠራሉ። እንዴት ነው በአራቱ ወንጌላውያን የሚጠሩት? ዓመተ ዓለምን ለአራት አካፍለን ከዛ ቀሪውን በማየት ማለት ነው። ቀሪው ወይ አንድ ነው፣ ወይ ሁለት ነው፣ ወይ ሶስት ነው፣ ወይ አራት ነው ማለት ነው። ስለዚህ በዚህ ማስላት እንችላለን ማለት ነው። ስለዚህ በዚህ ማስልተን መጨረስ እንችላለን። ስለዚህ ለምሳሌ 2014 እንውሰድ እና ማለት 2014 ወስደን ያ ዘመን ምንድን ነው የሚለውን እስኪ እንየው። እስኪ ለምሳሌ 2014 ወስደን 2014 ለአራት ስናካፍለው 1878 ይመጣና
ከዛ ማለት አመት ዓለም ነው መጀመሪያ ምን እንደምረው ይያችሁ አመት ዓለም ነው ለአራት እናካፍለው ይያችኋለሁ። ስለዚህ አመት ዓለሙን ስናካፍለው ለአራት 1878 ይሆንና ሁለት ቀሪ ይኖረናል። ይቺ ቀሪዋ ምን ትባላለች መሰላችሁ? ይቺ ቀሪዋ መጠነ ረቢት ትባላለች። መጠነ ረቢት ቀሪዋ ማለት ነው። ቀሪዋ ስለዚህ ማለት መጠነ ረቢት ብለን ማለት ይቺ የቀረችዋ ነገር እዚህ ጋር ማለት ነው። ማለት መጠነ ረቢት የምንለውና የወንጌላውያን የሚወክላል አካፍለን የምናገኘው። ስለዚህ 7514 ለምሳሌ ለአራት አካፈልነውና 1878 እና ቀሪ ሁለት ሆነ። ስለዚህ 1878 ምን ይባላል? ወይም ደግሞ ዊዛውት ቀሪ ያለ ቀሪ ያገኘነው ምን ይባላል? መጠነ ረቢት እንለዋለን። ቀሪው ደግሞ አመት ቀሪው ደግሞ ማንን ወንጌላውን የሚወክለው ይሆናል። ስለዚህ 1878 እና ሁለት ይሆናል ቀሪው። ስለዚህ ሁለት ማንን የሚወክለው ይሆናል? ማርቆስ። ስለዚህ ዘመኑ ምንድን ነው? ዘመን ማርቆስ ነው ማለት ነው። ስለዚህ ይቺ ደግሞ ያለ ቀሪ ደግሞ ሙሉ የተከፈለችው 1878 ዓመት ትባላለች። መጠነ ረቢት ትባላለች። ይቺ መጠነ ረቢት ነው የምንላት። መጠነ ረቢት አትሚስ ሪሜንደሩን ወይም ሪሜኒንጉን ሳይጨምር ኦር ደግሞ ዊዛውት ሪሜንደር ያገኘናት ቁጥር ወይም ደግሞ ኩዌሽንቷ መጠነ ረቢት እንላለን። ከዚያ ቀጥሎ ደግሞ የምናየው ምንድን ነው? አዲሱ አመት መቼ ነው የሚጀምር የሚለውንም ካልኩሌት ማድረግ እንችላለን። መቼ ነው አዲሱ አመት የሚጀምረው? መቼ ነው የሚጀምረው አዲሱ አመት? አዲሱ አመት ሰኞ ነው፣ ማክሰኞ ነው፣ ሮቡ ነው፣ ሐሙስ ነው፣ አርብ ነው፣ ቅዳሜ ነው የሚጀምረው የሚለውንም ካልኩሌት አድርገን ወይም ደግሞ በባህር ሀሳብ ጽንሰ ሀሳብ መሰረት ካልኩሌት ማድረግ እንችላለን ማለት ነው። ስለዚህ እንዴት ነው ካልኩሌት የምናደርገው ካልን ደግሞ ማለት ነው እንዴት ነው ካልኩሌት የምናደርገው ካል ስለዚህ አመተ ዓለም አለ። ያን አመተ ዓለም ሲደመር መጠነ ረቢት አለ። ዜን ሰባት ቀናቶች አሉ በሳምንት ውስጥ። ስለዚህ ሁለቱን ደምረን ለሰባት እናካፍላለን። ሁለቱን ደምረን ለሰባት ስናካፍለው የምናገኘው ምን ይባላል? ጥንተ ቀመር ተብሏል። ጥንተ ቀመር ያ ማለት ምን ማለት ነው? the first day of the new year ማለት ነው። the first day of the new year that's called ጥንተ ቀመር። ከየት ነው ካልኩሌት የምናደርገው? አመት ዓለምን ሲደመር መጠነ ረቢትን ሲካፈል ለሳምንቱ ቀናት ማለት ነው። ስለዚህ ያ ጥንተ ቀመር ያልነው ዜሮ ከሆነ አዲሱ አመት መቼ ይጀምራል ማለት ነው? ሰኞ። አንድ ከሆነ አዲሱ አመት መቼ ይጀምራል? ማክሰኞ። ሁለት ከሆነ ሮቡ ይጀምራል ማለት ነው። ሶስት ከሆነ መቼ ይሆናል? ሐሙስ። አራት ከሆነ አርብ። አምስት ከሆነ ቅዳሜ። ስድስት ከሆነ እሁድ ይጀምራል ማለት ነው። በምን ነው ካልኩሌት ያደረግነው? በጥንተ ቀመር አማካኝነት። ስለዚህ ጥንተ ቀመር የሚነግረን አዲሱ አመት መቼ ቀን ነው የሚውለው የሚለውን ነው ማለት ነው። ጥንተ ቀመርን ደግሞ ካልኩሌት የምናደርገው አመት ዓለምን ሲደመር መጠነ ረቢትን በሰባት አካፍለን የምናገኘው ማለት ነው። ለምሳሌ 2014 እንውሰደው። 2014 ስንወስድ ማለት 2014 ኢትዮጵያ ካላንደር ስንወስድ ዚሲር ማለት ስንወስድ 7514 ሲደመር 1878 ሲካፈል ለሰባት 1341 ቀሪው አምስት ነው። which is ጥንተ ቀመር ነው ማለት ነው። ስለዚህ መቼ ይውላል ማለት ነው? ቀኑ አምስት ቁጥር ስንት ነው የሚያመለክተው? ሳተርዳይ ይውላል ማለት ነው። ስለዚህ መቼ ነው ማለት ነው? አዲሱ አመት የሚውለው በዚህ ሳተርዴይ ነው የሚውለው ማለት ነው። አዲሱ አመት እንዴት አገኘ ነው? በጥንተ ቀመር። ጥንተ ቀመር እንደተን ካልኩሌት እናደርጋለን። አመት ዓለም ሲደመር መጠነ ረቢት ሲካፈል በሰባት አድርገን እናገኘዋለን ማለት ነው። ስለዚህ በዛሬው ትምህርታችን ምን አየን ማለት ነው? በመጀመሪያ ደረጃ ባህረ ሐሳብ ምን እንደሆነ አየን። ሁለተኛ አመተ ዓለም ምን እንደሆነ እና አመተ ዓለምን እንዴት ማግኘት እንደምንችል ካልኩሌት አደረግን። ሁለተኛ ወንጌላውያኖች ማለት ምስ አራቱ ወንጌላውያኖች ማለት አመቶች የሚጠሩበትን እንዴት አደረገን ወይም ዘመኑ ማቴዎስ ነው፣ ማርቆስ ነው፣ ሉቃስ ነው የሚለውን እንዴት ካልኩሌት አድርገን ማወቅ እንደምንችል አየን። ከዛ ቀጥሎ ደግሞ ምን አየን? አዲሱ አመት መቼ ነው የሚውለው የሚለውን ነገር እንዴት ነው ካልኩሌት የምናደርገው እንዴት ነው የምናውቀው የሚለውን ነገርም አየን።
ስለዚህ እነዚህ ነገሮች አይተናል ማለት ነው። ስለዚህ አዲሱ አመት መቼ ይውላል፣ አመት ዓለም ምንድነው፣ ዘመኑስ እንዴት ነው የሚለውን በባህር ሀሳብ ቀመር መሰረት እንዴት ማግኘት እንደምንችል በዚህ ክፍል አንድ ፕሮግራማችን አይተናል። በሚቀጥለው ክፍል ወይም ደግሞ በሚቀጥለው ቁጥር ሁለት እና ቁጥር ሶስት ላይ ደግሞ ሌሎች ካልኩሌት የምናደርጋቸው የምናስባቸው ነገሮች አሉ። ለምሳሌ እነ አበቅቴ መጥቅ አበቅቴ አለ፣ መጥቅ አለ፣ ወንበር አለ። እነዚህ ነገሮች ደግሞ ምንድን ናቸው? እንዴት ነው ካልኩሌት የምናደርጋቸው? ጥቅማቸውስ ምንድን ነው? እንዴት ታሰቡ? የሚለውን ደግሞ በሚቀጥለው የምናቀርብ ይሆናል። ያው ለዛሬ የነበረን ይህን ይመስላል። ከተመቻችሁ ላይክ አድርጉ፣ ሰብስክራይብ አድርጉ፣ ቤተሰብ ሁኑ። እናመሰግናለን ስለተከታተላችሁን። እናመሰግናለን።